መጽሐፈ ሄኖክ ምዕራፍ 11 ከዚያም በኋላ በሰማይ የተሰወሩ ምስጢሮችን ሁሉ አየሁ። መንፈስ ቅዱስም እየተከፈለች እንድትሰጥ ጻድቃንም በሰሩት ሥራቸው ዋጋቸው እየተመጠነ እንዲሰጣቸው አየሁ። በዚያም ቦታ የደናግልን ማደሪያቸውን የሕጋውያንንም ማደሪያቸውን አየሁ። የመላእክት ጌታን ስም የካዱ ኃጥአንም ሁሉ ከመንግሥተ ሰማይ ወጥተው ሲሰደዱ ዐይኖቼ አዩ። መላእክት ስበው ያወጧቸዋል። በመላእክት ጌታ በወጣች መቅሰፍትም ተይዘው ቁመው መቅረት የላቸውም። በዚያም ቦታ የነጎድጓድንና የመብረቆችን ቦታ በዚህ ዓለም ሊነፍሱ ተመጥነው እንዲወጡ የነፋሶችንም ቦታ የጠልና የደመናዎችንም ቦታ ዐይኖቼ አዩ። በዚያም ቦታ የሚወጡበትን አየው። ከደመናውም የምድር ትቢያዎች ዝናሙን ይጠግባሉ። በዚያ ቦታ የተዘጉ ቦታዎችን አየው። ከነዚያም ነፋሳት እየተመጠኑ ይወጣሉ። የበረድን ቦታ የጉምንም ቦታ አየው። የደመናዎችንም ቦታ አየው። ደመናውም ከጥንት ጀምሮ በምድር ላይ ጸንቶ ይኖራል። ከየትም እንደወጡ ወዴትም እንዲገቡ የጨረቃንና የፀሐይን ቦታ አየው። መመለሻቸውም የበራ ነው። አንዱም ከአንዱ እንዲከብር አወቀው። አካሄዳቸውም በብርሃን የከበረ ነው። ቀን አያተርፉ አይጨምሩም፣ ከመሄዳቸውም አያጎሉም። ጸንተው በሚኖሩባትም ሥርዓት አንዱ ከአንዱ ጋር ሃይማኖታቸውን ይጠብቃሉ። ፀሐይ ከሁሉ አስቀድሞ ይወጣል። በነፋሳት ጌታ ትእዛዝም ጎዳናውን ያደርጋል፣ ይፈጽማል። ስሙም ለዘላለሙ ጸንቶ ይኖራል። ከዚህም በኋላ የተሰወረ የተገለጠ የጨረቃን ጎዳና አየው። የጎዳናውንም መሄጃ በዚያ ቦታ በሌትና በቀን ይጨርሳል። በነፋሳት ጌታም ትእዛዝ አንዱ ሁለተኛውን ያየዋል። ጨረቃና ፀሐይ ለነሱ እረፍታቸው ምስጋናቸው ነውና ፈጽመው ያመሰግናሉ። ከምስጋናውም አያርፉም። ለሚያበራ ፀሐይም ብዙ መለዋወጥ አለውና ለበጎዎች በረከት ነው፣ ለክፉዎችም መርገም ነው። የጻድቃን ብርሃን ነው። የጨረቃም ጎዳና መመላለሻ በጨለማና በብርሃን መካከል ድንበር በጠፈር በመላእክት ጌታ ስም ላላመኑ ኃጥአን ግን ጨለማ ነው አለ። ለሰውም ዕውቀትን አደለ። በቸርነቱ ስም ያመኑ የጻድቃንን ዕውቀትንም አጠና። ሁሉን መርምሮ የሚያውቅ ገዢ ስለሆነ አለቃው አይከለክልምና ንጉሱም መከልከል አይችልምና እነዚህን ሁሉ እሱ በፈቃዱ ይገዛል አለ። መጽሐፈ ሄኖክ ምዕራፍ 12 ጥበብ የምታድርበት ቦታን አላገኘችም። ሕግ ማደሪያዋም በሰማይ አለ፣ መላእክት። ሕግም በሰው ልጆች ቀጥላ ልታድር ወጣች። በሰው ዘንድ ማደሪያ አላገኘችም። ሕግ ወደ ማደሪያዋ ወደ መላእክት ልቡና ተመለሰች፣ በመላእክትም መካከል አደረች። ኃጢአት ከማደሪያዎቿ ከአጋንንት ተገኘች። ያልወደደችው የሔዋንንና የአዳምን ልቡናን አገኘች። ዝናም በምድረ በዳ ጠል በተጠማች ምድር እንዳድር እሷም በነሱ አደረች። ሌሎች መብረቆችን የሰማይ ኮከቦችንም አየው። መምህራንን፣ ደቀ መዝሙሮችን ሁሉንም በየስማቸው ሲጠራቸው እነሱም ሲሰሙት አየው። በአእምሮ በሰፋ ልቡናቸው በሰሩትም ምግባር ትሩፋታቸው የሥራቸው ዋጋ እየተመጠነ ሲሰጣቸው አየው። መምህራን የሆኑባትን ከጨዋነት ወደ ነቢይነት የተመለሱባትንም ቀን አየው። መብረቅ መብረቅን ይወልዳል፣ መምህር መምህርን ያስገኛል። ከጨዋነት ወደ ነቢይነት መመለሳቸው በመላከ ውቃቢያቸው ቁጥር ነው። ሃይማኖታቸውንም እርስ በርሳቸው ይጠብቃሉ። ከእኔ ጋር የሚኖረውን የተሰወረውንም የገለጠልኝ መልአኩን እኒህ ምንድናቸው ብዬ ጠየቅሁት። የመላእክት ጌታ የመምህራን ምሳሌ የሚሆኑ ደቀ መዛሙርትን አሳየህ አለኝ። በዚህ ዓለም የሚኖሩ በመላእክትም ጌታም ስም ለዘላለሙ የሚያምኑ የጻድቃንም ስማቸው ይህ ነው አለኝ። ስለ መብረቅ ሌሎች ራእዮችን አየው። ኮከቦችም መብረቅን እንዲሆኑ አየው።
ከደቀ መዛሙርቱ መምህራን እንዲሆኑ ከነሱ ጋር መኖር መተውን አይችሉም። ከቅዱሳን ማደሪያ የመላእክትንም ጌታ ስም በሚክዱ ሰዎች ላይ የተነገረ ሁለተኛው ነገር ይህ ነው። ወደ ሰማይ አይወጡም፣ ወደ ምድርም አይወርዱም። የመላእክትን ጌታ ስም የሚክዱ ፍጹም መከራ ለሚደረግባት ቀን እንደዚህ የሚጠብቁ የኃጢአተኞች እድል እንዲህ ይሆናል። በዚያች ቀን ክርስቶስ በጌትነቱ ዙፋን ይቀመጣል፣ ስራቸውን ቦታቸውንም ይመረምራል፣ ቁጥር የላቸውም። ልጀ ክርስቶስን ባዩት ጊዜ የከበረ የተመሰገነ ስሙን የሚለምኑ ወዳጆቹንም ባዩአቸው ጊዜ በልቡናቸው መካከል ያለች ዕውቀታቸው ትጸናለች። በዚያችም ቀን የመረጥሁት ክርስቶስን በመካከላቸው አኖረዋለሁ አለ። ሰማይን አሳልፋታለሁ፣ የምትመጣ መንግሥተ ሰማይን ቁም ነገር አደርጋታለሁ፣ ዘላለም ጸንቶ የሚኖር ዕውቀት ይሰጣቸዋል። ይቺን ዓለም አሳልፋታለሁ፣ የምትመጣይቱን ዓለም ግን ቁም ነገር አደርጋታለሁ። ወዳጆቼን በውስጧ አኖራቸዋለሁ። በደልንና ኃጢአትን የሚሰሩ ሰዎች ግን ወደ እሷ አይገቡም። እኔ በዓይነ ምሕረት አይቻቸዋለሁና እኔ በዓይነ ምሕረት አይቻቸዋለሁና ለወዳጆቼ ተድላውን ደስታውን አጥግቢያቸዋለሁና በፊቴም በባለሟልነት አኖርኋቸው። ሁሉንም ከመንግሥተ ሰማይ አርቃቸው ዘንድ በኃጥአን የምፈርድባት ፍርድ ወደ እኔ ቀረበች። በዚያም ቦታ ብሉየ መዋዕልነት ገንዘቡ የሚሆን ጌታን አየው። ራሱም ብዝት ነጭ ነው። መልኩ እንደ ሰው መልክ የሆነ ሌላ ከሱ ጋር አለ፣ ክርስቶስ ነው። የባሕሪ ክብር የተመላ ነው። ፊቱም ከከበሩ ከመላእክት እንዳንዱ ነው። ከእኔ ጋር የሚኖር የተሰወረውንም ሁሉ የገለጠልኝ ከከበሩ ከመላእክት አንዱን ከሰው የተወለደ የዚህን የክርስቶስን ነገር ጠየቅሁት። ይህ ማን ነው? ከወዴትስ ተገኘ? ከብሉየ መዋዕል ከአብስ ጋር ስለምን ተቀመጠ ብዬ ጠየቅሁት። ይህ ትንቢት የተነገረለት ትንቢት የተፈጸመለት ከሰው የተወለደ ክርስቶስ ነው ብሎ መለሰልኝ። የመላእክት ጌታ አብ እርሱን መርጧልና እሱ የተሰወረውን ይገልጣል። እድሉ ሥጋ በመላእክት ጌታ በአብ ፊት ሁሉን ድል የነሳ ለዘላለሙ በሚገባ ነው። ይህ ያየኸው ከሰው የተወለደ ክርስቶስ ነገሥታቱን ኃያላኑን ከመቃብር ያነሳቸዋል፣ ጽኑዓኑንም ከዙፋናቸው እየገለበጠ ይጥላቸዋል። የጽኑዓኑንም ሥልጣን ያጠፋል፣ የኃጥአንንም ጥርሶች ይሰብራል። ሥልጣን አክብረው አላመሰገኑትምና ለሱም አልተገዙለትምና ነገሥታቱንም ከዙፋናቸው እየገለበጠ ይጥላቸዋል፣ ከመንግሥታቸውም ይለያቸዋል። እሱን አለማመስገናቸው መንግሥት ከወዴት ተሰጠችን ብለው ነው። የጸኑ ሰዎች ሰውነትን ያጠፋል፣ ኀፍረትንም ይመላቸዋል፣ ማደሪያቸውም ጨለማን ይሆንባቸዋል፣ ትሎችም ምንጣፍ ይሆኗቸዋል። የመላእክትን ጌታ ስም ከፍ ከፍ አላደረጉምና ከመቃብርም ይነሱ ዘንድ ተስፋ አላደረጉም። እነሱም የሰማይ ኮከቦችን ጻድቃን የሚገዙ ሆነዋልና ቃላቸውንም ወደ እግዚአብሔር ያደርሳሉና ይችን ዓለም ይገዛሉና በዚችም ዓለም በተድላ በደስታ ጸንተው ይኖራሉና በደል የሆነ ሥራቸውንም ሁሉ ይገልጣሉና ሥራቸውም ሁሉ በደል ነውና ኃይላቸውም በባለጸግነታቸው ላይ ነውና ሃይማኖታቸውም በእጃቸው ለሰሯቸው ለጣዖታቱ ሆኗልና የመላእክት ጌታ ስሙንም ክደዋልና ከሱ ማደሪያ በመላእክት ጌታ ስም ካመኑ ከጻድቃንም ማደሪያ ከመንግሥተ ሰማይ ተሰደው ይሄዳሉ። በዚያም ወራት የወዳጆቼ የጻድቃን ልመናቸው ወደ ሰማይ ወጣች። ከዚህ ዓለም በግፍ የፈሰሰ የጻድቁም ደም በመላእክት ጌታ ፊት ተወደደ። በእነዚህ ወራቶች በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ። ለሰው ፈጽመው ይለምናሉ፣ ፈጣሪያቸውንም ያመሰግናሉ። በግፍ የፈሰሰ የጻድቃን ደም ዋጋ ስለሰጠ በመላእክት ጌታ ስም አምነው ፈጽመው ያመሰግናሉ። የጻድቃንም ልመናቸው ለዘላለም ፍርድ ይደረግላቸው ዘንድ ትዕግሥትም ለዘላለሙ ይደረግላቸው ዘንድ በመላእክት ጌታ ፊት ዋጋ ከማሰጠት የተከለከለች እንዳትሆን ነው። በእነዚያም ወራቶች ብሉየ መዋዕልነት ገንዘቡ የሆነ ጌታን
በጌትነቱ ዙፋን ተቀምጦ አየሁት። የጻርቃን ደብዳቤዎቻቸውም በፊቱ ተገለጡ። በሰማይ ላይ የሚኖሩ መላእክትም ሁሉ በዙሪያው ሆነው በፊቱ ይቆማሉ። የኢታምልክ ቁጥሯ ደርሷልና የጻርቃንም ልመናቸው ተሰምቷል። ተርላ ደስታን ትመላለች። የጻድቅ ባህሪ ክርስቶስም ደም በመላእክት ጌታ ፊት ተወደደ።